የሚቆጠር ሰው ተፈናቀለ ሲባል ለጤናቸው፣ ለቀለባቸው፣ ለተለያየ ወጪ በጣም በርካታ ገንዘብ በሪዘርቭ ከያዝነው አቅም በላይ የሆነ ወጪ ጠይቋል። ሁለተኛው ከዚህ ቀደም በድርቅ ምክንያት የምናገዛቸው በሚሊዮን የሚቆጠሩ ሰዎች አሁንም የታገዙ ነው። ትልቁ ችግር በበጀታችን ላይ የገቢ ክፍተት ነው። ገቢ በተሟላ አቅም መሰብሰብ ባለመቻላችን የበጀት ክፍተት አሳድሮብናል። የተበደርናቸውን ብድሮች ወደ ኮንሴሽናል ለመቀየርና በተራዘመ ጊዜ ለመክፈል የተሳካ ዲፕሎማቲክ ስራ ሰርተናል። ለምሳሌ ቻይና ጋር ከአዲስ አበባ ጅቡቲ ያለው ባቡር በኮሜርሻል ሎን የተበደር ነው። ባቡሩ በተሟላ ደረጃ ወደብ ላይ ያለውን የእቃ ክምችት ማንሳት ሳይችል ራሱን በወጉ ማስተዳደር ሳይችል እዳ ክፈሉ የተባለ ሲሆን እዳውም ደግሞ በ100 ሚሊዮን ዶላር የሚገመት በአመት ማለት ነው። ያም ማድረግ ስለማንችል ከቻይና መንግስት ጋር ተደራድረን እዳው ወደ ኮንሴሽናል የተራዘመ ጊዜ ያካፈል ስርዓት እንዲቀየር ሙከራ ተደርጎ አሁን ያለን ሪዘርቭ ከሞላ ጎደል አክሰፕተብል የሚባል የሪዘርቭ ደረጃ ደርሷል። ይሄ ትልቅ ኢንተርቬንሽን ነው። ብዙ ሰዎች ኢኮኖሚ ቆማል እያሉ ያወራሉ። ኢኮኖሚ በከፍተኛ ደረጃ እያገገመ ነው ያለው። ሪዘርቫችን ፊገሩን ማንሳት አስፈላጊ ባይሆንም በንጽጽር እናነሳውላችሁ ባለፈው ዓመት ከነበረው ኳርተር በብዙ መቶ እጥፍ አድጓል። በእነዚህ ምክንያቶች ኢኮኖሚውን አረጋግተን ኢንፍሌሽኑን ሲንግል ዲጂት እስክናደርግ ድረስ የደሞዝ ጭማሪውን ማድረግ ሰራተኛውን የማይጠቅም አጠቃላይ ማክሮ የማያረጋጋ በመሆኑ ምክንያት ዘንድሮ ለማለፍ የተገደድ ነው እንጂ ጥያቄው ተገቢ ስላልሆነ አይደለም።